Ukrayna Dinamo Cumhuriyeti için. Yavna Adana Nefereget Yemret Bilin Avni Cemmer'in Lanniko Babuttin'a Garan Muhtar'a Yuhal mesela gene Garan Muhtar Tırlısı Teve Çağla Kofun'la Gide Asos Akkeşen Bulut'un Ettay Ağda Esporti Ağda Afayan Ağda Leger Akongret Akkeşen Kullam gül asot atkeşen, lanatomi rutot atkeşen, logaret rutot atkeşen, lesilte ummet, likot, gül asot atkeşen belotun, avca ecemberley, feyyengiz nek omret, legare atomret atkeşen, ya babuttuna, ya inverisi dorasasın aluka kallegiz ve amarinya izne vabuyu. ክቡራትና ክቡራን በዚህ ፕሮግራም ላይ የታደማችሁ የክልል ባለስልጣናት የዞን ከፍተኛ የስራ ኃላፊዎች ከወረዳ የተጋበዛችሁ ኃላፊዎች የአገር ሽማግሌዎች ወጣቶች አባቶች የዩኒቨርሲቲ ተማሪዎች በጣም እንወዳችሁ የዩኒቨርሲቲ ተማሪዎች ይህን ፕሮግራም ለማድመቅ የስልጤን ህዝብ አክብራችሁ ከጎናችን በመምጣታችሁ እንኳን ደህና መጣችሁ ሀበይ በወገሬት በጣም የምጠሉኝ ማለት እወዳለሁ ሁላችንም እንደምናውቀው የለውጥ ጊዜ ላይ ያለነው ይህን የለውጥ ጊዜ ሁላችንም አንድ ሀገራችንን ጎጆ ቤታችንን የጋራ የሆነች ቤታችንን ለማሳደግ ሁላችንም በያለንበት መረባረብ አለብን። ዛሬ የሚከበረው ለሶስት ቀን የምናከብረው በዓል ከዚህ ቀደም አባቶቻችን እናቶቻችን እንዲሁም አርሶ አደሩ ምኑሮ ሁሉን የህብረተሰብ ክፍል የማንነት ጥያቄውን አንስቶ ጥያቄው ምላሽ ያገኘበት ቀን በማስመልከት ነው። ይህን በዓል ስናከብር የምናከብረው እኛ ብቻ ሳንሆን በአጎራባች ያሉ ህዝቦች በአጠቃላይ በምላው አገሪቱ ያሉ ስልጤዎችም ሌሎችም አብረው የሚያከብሩት በዓል ነው። ስለዚህ ይህም በዓል በሚቀጥሉት ሶስት ተከታታይ ቀናት በተለያዩ ኩነቶች የምናከብር ነው የሚሆነው። በድጋሚ ማስተላለፍ የምፈልገው መልእክት ከተለያዩ የሀገሪቱ ክፍሎች የመጣችሁ ውድ የኢትዮጵያ ልጆች፣ የወራቤ ዩኒቨርሲቲ ተማሪዎች በሶስት ተከታታይ ቀናት አብራችሁን እንድትሆኑ በዞኑ መንግስት ስም ጥሪ ማስተላለፍ እወዳለሁ። ከዚህ በመቀጠል ይህ ፕሮግራም ያው እዚህ ደረጃ ላይ እንዲደርስ በርካታ አስተዋጽኦ ያደረጉ አካላት አሉ። እሱም በማስመልከት ቴንኪው የምንላቸው ሰዎች አሉ። በመካከላችን ግን ጀግናው አትሌት የኢትዮጵያ ልጅ የስልጤ ልጅ ገራድ ማለት ታይትል ነው፣ ለጀግኖች የሚሰጥ ታይትል ነው። ገራድ ሙክታር ኢድሪስ ጋንስ ሌሎች ሙክታሮች እንዲፈጠሩ የተወሰነ አጠር ያለ መልዕክት እንዲያስተላልፍ ጋብዛለሁ። በጣም አመሰግናለሁ። ወርጋችኋለሁ። ሰላም አለይኩም ወረመቱላ ወበረካቱ። ሺና አመሰግናለሁ። እኔም ብቻ ነው እንጂ ብዙም ንግግር አላውቅም እና አመሰግናለሁ። የስልጤ ዞን የ23ኛ ዓመት በዓል በመገኘቴ በጣም ደስ ብሎኛል። እኔም የዚህ አካባቢ ተወላጅ ነኝ እና ተማሪ ነበርኩ። በትምህርት ቤት ጀምሬ ዞን ወክዬ ክልል ከክልል ሀገር ከሀገር ደግሞ ለዓለም አቀፍ ደረጃ ነው። እዚህ ጋር የሚጀምረው ነገር እዚህ ጋር በትንሽ የሚጀምረውን ነገር
ዋጋ መስጠት አለበት ዝም ማለት አለበት በሰለድነት ማጣለፍ የለበት ምክንያቱ ማንኛውም ነገር መሰረት ምጀምረው ከስር ነውና ይሄ ዛሬ ይሄ ጀምረው ለትልቁ በወራቤ ትልቁ ታላቁ ሩጫ በወራቤ የሚደረገው ነገር ዛሬ ዞናዊ ነው የዛሬ አመት ክልላዊና አገራዊ እንዲሆን ባንት የፈተቱን የተጠቃለው ስለዚህ ለዚህ ውድድር ደግሞ እንዳጀምርና በክብር እንደነሰ ለጋበዛችሁ በጣም አመሰግናለሁ ይሄን ውድድር እንዲጀምር ያደረጋችሁ አባሎች የዞን ስፖርቶች የወረዳ ስፖርት ተራፊዎች እንዲሁም የክልል ስፖርት ኮሚሽን ለሆናችሁ ሁላችሁንም በጣም አመሰግናለሁ ምክንያቱም ለአንድ ሀገር አንድ ሰው ማድረግ ያለበትን በዛው ባለበት ሀላፊነት አንድ ነገር ማድረግ ከቻለ መቆጨት የለበትም ምክንያቱም እሱ በዛ ላይ አንድ ነገር መሰረት ሲጀምር መሰረት የጣለው ነገር ዛሬ ላይ ይችላል ነገር እዛ ስራ ቦታ ሊለቅ ይችላል ነገር ከነገ ወዲያ ግን ያንን ነገር ፍሬ አፍርቶ ሲያየው እንደሱ በውስጥ የሚደሰተው ያለ አይመስልም ምክንያቱም አቶ መዘረድ ብልሴን ለዚህ ለክልልና ለዞናችን ትልቅ መሰረት የጣሉት ሰዎች ናቸው። እኔ በጣም አመሰግናቸዋለሁ፣ ወዳቸዋለሁ። ምክንያቱም በዞን ደረጃ በክልል ደረጃ በጣም ጥሩ ስራ እየሰሩ ነው በስፖርቱ ዘርፍ። ምክንያቱም እኔ የነሱ አንዱ ሰው ስለሆንኩኝ በህይወቴ የመነሻዬ እነሱ ስለሆኑ በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ስለዚህ የወራቤ ዩኒቨርሲቲ ተማሪዎችን በዚህ ሰላም በሆነችው ወራቤ ይሄን ፕሮግራም ለመታደም እዚህ ስለተገኛችሁ በጣም አመሰግናለሁ። ከዛ ለማስከተል ምናልባት ዶክተር ድሪስ ማለት ከዚህ በፊት ባደረጋቸው ውድድሮች ላይ 10,000 እና 5,000 ምን ጊዜ የኢትዮጵያ ነው በሚል እሳቤ አይ ይህ 10,000 እና 5,000 የኢትዮጵያና የኬንያ ነው ስለዚህ ይቅር ብለው ወሰኑ። ታላላቅ ሀገራት ከወሰኑ በኋላ ሞፋራ ገባ። ሞፋራ ሲገባ አይ ወደኛ ነው አሉና እንደገና ይቀጥል በሚል ተካሄደ። ይህ የኛው ተወላጅ ዶክተር እድሪስ ያንን ሞፋራ በምንድሆን ከጣና ሄደ። ኩምባ ለገባ ሙክታሪ ኩምባ ለገባ ለሙክታር አንድ ወራ ያስፈልገዋል ወራ እናመሰግናለን ሙክታር። እንግዲህ በዞናችን እየተካሄደ ያለው የእሳት አደጋን በማስመልከት ዞኑ የራሱን አካውንት ከፍቶ ለእነዚህ ሰዎች ለመድረስ ጥረት እያደረገ ነው። ፊት ለፊታችን ላይ የምታዩቸው ወራቤ ከተማ ላይ በበጎ አድራጎት ደፋ ቀና እያሉ ያሉ ወጣቶች ናቸውና የያዙትን ይዘው 5 ሳንቲም 10 ሳንቲም ትሁን በተለይ ለአልቾ ከሰባ በላይ ቤት የተቃጠለበት አልቾ የበኩላችንን ድርሻ እንወጣ። ረመዳን እስከሚገባ ድረስ ቤታቸውን ሰርተን ቤት ካላስገባናቸው 420 ሰው ውጭ ላይ ማፍጠርና ማኖር ከባድ ነውና ሁላችሁም የበኩላችሁን ልትወጡ በዚህ አጋጣሚ ላሳስብ ፈልጋለሁ። ያላችሁን 5 ሳንቲም 10 ሳንቲም በመስጠት አስተዋጽኦ እንድታደርጉ በኪሳችሁ ብር ያላዛችሁ ሞባይል ባንኪንግ ካለ በአካውንት ነምበር ማስገባት ይቻላል። አካውንት ቁጥር የምትፈልጉ ሰዎች ካላችሁ 1039076403 ነው። ያላችሁ በመስጠት አላህ ሰላም ያንሰጠ አላህ ሰላም አንድ ሺ 3907 64 093 ምናልባት ቼክን የያዛችሁ ሰዎች ካላችሁ በቼክን መስጠት ትችላላችሁ። ምንጊዜም እያሰብናቸው በየትኛውም ፕሮግራም ላይ አልቾ የተቃጠለባቸውን እያሰብን 420 ሰው ውጭ ላይ ነው ያለውና ምናልባት ቀጣይ ረመዳን እየመጣ ስለሆነ እዛ ላይ ውጭ ላይ እንዳይኖሩብን የበኩላችንን ድርሻ እንድንወጣ በዚሁ አጋጣሚ እናሳስባለን። እሺ፣ የዞናችን ዋና አስተዳዳሪ አቶ አሊ ከድር እንዲሁም አትሌት ዶክተር እድሪስ የወራቤ ዩኒቨርሲቲ ፕሬዚዳንት ዶክተር ኢንጂነር ቶፊቅ ሁቱ ወረዳ ሞራ ያስፈልጋል ወረዳዎችን ጭምር መጥተው ነው የተሳተፉት። ሚቶ ወረዳ፣ ምስራቅ ስልጡ ሚቶ ወረዳ፣ ዛንፍሮ ወረዳ በተከታታይ እንድትመጡ ዛንፍሮ ወረዳ፣ ምስራቅ ስልጡ ሚቶ ወረዳ፣ ዛንፍሮ ወረዳ፣ ምስራቅ አዘርነት በርበሬ ወረዳ፣ ምስራቅ አዘርነት በርበሬ ወረዳ፣ ምስራቅ ስልጡ
toprak bitti. Eşi. Kalemde korkan. Nito orada. Nito orada. Nito orada. Yine resmi de. Halbukça yürüdü orada. Burada hazırlık birbiri orada. Burada hazırlık birbiri orada. Yantı orada. Kızrak tutu orada. Kıtırsa. Kanayda. Balıkça orada. Balıkça orada. Yerel asıldıdan. Yerel asıldıdan. Sonra katama hasta doğdu. Sonra katama hasta doğdu. Kıbbet katama hasta doğdu. Kıbbet katama hasta doğdu. Kıbbet katama hasta doğdu. Sinti verada. Sinti verada. Sinti verada. Korkay. Kalemde korkay. Bulgara verada. Bulgara verada. Kalemde korkay. Sankura verada. Sankura verada. Yura yaşındıda. Sankura verada. Kaçak kutu en sonca. Hapsuru. Kaçana. Verabe katama hasta verada. Varabe katana hasta verada. Varabe hastalığa. Varabe katana hasta verada. Sintezon Dağın Turizm Vengiz Komünikasyon Sport Komünikasyon Sintezon Dağın Turizm Sport Memriya Tato Şemsin, oraya sendik alağın Bu programda için bütün hastalığına göre kutluyum da sunarken Sintezon Tena Sıfatı Sintezon Kaymaskı Sintezon Kaymaskı Sintezon hasta dedi. Sintezon hasta dedi. Ah, valla hasta dedi. Rasakçı uçarışa dayı. Ne? Biraz. Eşi. Ah. Varabet Yurdarsti. Yakı bir sponsor. Varay aslandı da. Mahmet. Ah, Mahmet. Varabet Yurdarsti. Varay aslandı da. Yuhat Event and Promotion Yuhat Event and Promotion Alana Tisey, moral as well the one Yuhat Event and Promotion Bomecha Rasha Kabbad Solo Garaj Mukhtar Idris Moral as well the one Moral, moral, moral as well the one Ah, Iqab Dwar Iqab Dwar Mukhtar Iqab Dwar, moral as well the one İnanın sakınlandım Mukhtar, inanın sakınlandım. Kazımın da kaptan, atma koçunu. Yedik dünyayı takarsan yoğunluğuna, kadar önce yoktu, atma koçunu açacağım. Anlaşsın bu taranda. Sapsın bu taranda. Yağ koçun adı koçun, aslan koçun. Yağ koçun adı koçun, aslan koçun. Eğmanı tatlatıç, yağ koçun adı koçun, aslan koçun. Bu tarikayı fotoğu, bu tarikayı fotoğu. Hülle, kazı, yanarlığına, tesinti, manlığına, kıyabınları, patılken. Sosyal pasaportu yanlış kalmak, anlamak vardır, sağlıklıdır. Vassay fotoğrafında, trafiyatın yanlış kayırma, Varabe Üniversite, yakı bir sponsorunu, Varabe Üniversite kadın ve anlaştır eder açın bakanlar görüp, Vassos'tan kovutakçı, kanyaga avraççı, uğraççı, güzelçı, indikten sallıfı, vaziyat yatayını akıl okulda sandın, yakı bir indirekçü, foto bu ara yakı bir indirekçü için geldin, yönetim program bozulmadan atın sandın. Yakı bir indirekçü için geldin, Varabe Üniversite'nin anı sattın sandın.